አሰላሙ አለይኩም ወራህመቱላሂ ወበረካቱ የወራቤቱ ቤተሰቦች እንግዲህ ሰሞኑን በወቅታዊ ጉዳይ ከታጋዮች እንዲህ ከቀደም ስልጤ ታጋዮች ከመሁራኖች ጋር ቆይታ አድርገን እንመለሳለን ባልናችሁ መሰረት ዛሬ የማንነት ታጋይ የስልጤ ዞን የምክር ቤት አባልና በሐላፊነት በባለሙያነት በዞኑ ለበርካታ አመታት በባለሙያነትና በአመራርነት ያገለገለ በማገልገል ላይም የሚገኝ የምናከብረው ታጋይ መሐመድ የሱፍን ይዘንላችሁ ቀርበናል። መሐመድ የሱፍ ዛሬ በወቅታዊ ጉዳይ በስልጤ ክልልነትና በሌሎች ታያዥ ጉዳዮች ላይ እንዲሁም በትግሉ ወቅት ስለነበረው ሁኔታ ስለ ህይወት ተሞክሮ ለማውጋት ጋብዘናል። አቶ መሐመድ የሱፍ ጥሪያችን አክብረህ ስለተገኘልን በወራቤቱ ስም እናመሰግናለን። እኔም አመሰግናለሁ አክብራችሁ ስለጠራችሁኝ ምስጋና አቀርባለሁ። የመልካም እንግዲህ ያው የስልጤ የማነት የትግል ታሪክ ቢስሚላህ ያው እንዳላች አንተም እንዳልከው ከባድ ነው። ማንድ ፕሮግራም ባንድ ባጭር ጊዜ የትግል ታሪኩን በርግጥ ያው ማቅረብ ያስቸግርም፣ በየጊዜው ግን ቀነጫጭቦ ሐሳቦችን አዋስቶ አዋህዶ ማስገድ ይቻላል። ከዚህ ባለፈም ደግሞ ያው በመጻፍ ደረጃ በተለያየ መንገድ የተመካከሩ የተጻፉ ነገሮች ቢኖሩም ሙሉ በሆነ መንገድ የሚጻፍበት ሁኔታ ይኖራል ብዬ አስባለሁ። እየተጻፈም ነው አሁን ባለው ደረጃ ላይ የትግል ታሪኩን ሰው በተሟላ መንገድ ያገኛል የሚል ተስፋ አለኝ። እኔም በግሌ ይሄንን ሐሳብ በጣም ሰዎች በተደጋጋሚ መጻፍ አለበት ብለው በገፉኝ መሰረት ከአንድ አጋር ጋር ከሸምስ የሱፍ ጋር በመሆን ብዙ ርቀት ሄዷል። የስልጤ ህዝብ የትግል ታሪክ በወጉ እንዲጻፍ ያበረታቱን ሰዎች አሉ። ገና ያው በዚህ ሂደት ላይ እያስተባበሩ ያሉ ሰዎች አሉ። እዛ ላይ ሰፊ ነገር ማግኘት ይቻላል። ግን ለዚህ ፕሮግራም በሚሆን ልክ በተቻለ መጠን አጠር አድርጎ ሀሳቦችን ማቅረብ ይቻላል። እንግዲህ የስልጤ የማንነት የትግል ታሪክ ቀደምት ታሪኮች አሉት። የስልጤን ታሪክ ስናነሳ ጥንተ ታሪክ አለው። ስልጤ የመካከለኛ ዘመን ታሪክ አለው። የቅርብ ጊዜ ደግሞ ሪሰንት ሂስትሪ የምንለው ቅርብ ጊዜ ታሪክ የምንለው ታሪክ አለው። ይህም የቅርብ ጊዜ ታሪክ የምንለው መጋቢት 23 1993 የተቋጨበት የማንነት የትግል ታሪክ ነው። የአስር ዓመቱ አካባቢ የትግል ታሪክ የቅርብ ጊዜ ታሪካችን በእጃችን ያለ ታሪክ ነው። የስልጤ ማንነት አከራክሯል። ብዙ ዋጋ ተከፍሎበታል። ስልጤነት የጉልበት ዋጋ አለ፣ የህይወት ዋጋ አለ፣ የገንዘብ ዋጋ አለ። ከፍተኛ መንገላታቶች፣ የተለያዩ ነገሮች ዋጋ ተከፍለውበታል። ምንም አይደለም ከተገኘው ጥቅም አንጻር ስልጤነት አንዳንዶች ይላሉ በጣም ከዚህ በላይ ብዙ ዋጋ መከፈል ነበረበት ለስልጤነት። በዛ አይደለም ለስልጤ የተከፈለ ዋጋ ቀላል አይደለም ብለን አሁን የተገኘው ትሩፋትና ያለው ነገር ሲታይ ደግሞ ከዚህ በላይ ብዙ ጥፍ ለስልጤነት ዋጋ ሊከፈል ይገባ ነበር ይላሉ በሂደቱ የተደሰቱ ሰዎች፣ በህይወት አቆይቷቸው ያዩ ሰዎች ይደሰታሉ። ምክንያቱም ስልጤነት የነበረበትን ታሪክ እናውቃለን እና ስልጤነት እንደ አንድ ማህበረሰብ በአንድ ወጥ መስተዳደር ስራ የጀመረው ከመጋቢት 23 ጀምሮ ነው። የዛ ትሩፋት ውጤት ነው ያመጣው ማለት ነው። ማንነቱ መጋቢት 23 ከተቋጨ በኋላ ነው ስልጤ ዞን መስተዳደር የሚባል ነገር በክልል ደረጃ ተፈቅዶ የራሱን መስተዳድር ያዋቀረው እና ከዛ በኋላ ነው ፊትና ጀርባ ሆኖም የነበረው ሰው። ከፊሉ ሰው በጨቦና ጉራጌ አውራጃ ስር ነበረ ረጅም ጊዜ። ከፊሉ ሰው ደግሞ በከንባታና ሀዲያ አውራጃ ስር ነበረ። ከፊሉ ደግሞ በሀይቆችና ቡታጀራ አውራጃ ነበር፣ ወይም አብዛኛው ሊባል የሚችለው ማህበረሰብ በሀይቆችና ቡታጀራ አውራጃ ሲተዳደር የነበረ ነው። እንግዲህ የማንነት ችግር ነበረበት። ማንነቱ ያልተከበረ ነበረ። አብሮ የዝምድና ትስስሩ የነበረው ታሪክ የነበረው ባህሉ የነበረው ቋንቋው አንድ መሆኑን ቢያቅም ድንበሩን ተሻግሮ ሰው ይጠያየቅና አብሮ ይተሳሰብ የነበረ ቢሆንም ግን በአንድ ማህበረሰባዊ ሲስተምና ወጥነት የስልጤ የማንነት የትግል እንቅስቃሴ ነው ለዚህ ያበቃው። ይህ ማለት ስልጤ ሲያው መገዲድ
ወይም ስልጤ ጎጎት ይባል የነበረው ድርጅት 84 አካባቢ ያደረገው እንቅስቃሴ አለ። ከዛ ወጣ ብሎ ደግሞ ሲያው መግህዲን በኋላም ደግሞ አድጎ ሲዲያፓ ሆኗል። በዛ የማነት እንቅስቃሴ ውስጥ ጠንከር ያለ ጉዞን ተጉዟል። እንዲ ያለ እስከ ሲያው መግህዲን ሲዲያፓ ስብዴን ስብዴድ ደግሞ ብሎ አሁን ወዳለው ገዢ ድርጅት በድገ ደረጃ ገፍቶ የደሄዴን የክልሉ የንቅናቄ ድርጅት ደግሞ ሲዋቀር የየዞኑ የየአካባቢው ድርጅቶች ያው ከስመው ነው በአንድ ድርጅት ጥላ ስለገባው እስከዛ ጊዜ ድረስ እነዚህ ወደ የድርጅት እንቅስቃሴዎች ነበሩት። ዩኒስም ይዘየ የራሳቸው አስተዋጽኦ የነበራቸው የራሳቸው እንትን ነበራቸው። ለነዚህ ሁሉ ግን መሰረት ከዛ ፊት የነበረው ደግሞ የተማሪዎች ንቅናቄ እንቅስቃሴ የኢያፓ እንቅስቃሴ ትልቅ አስተዋጽኦ ነበረው። እናቃለን ከነ ማርታ ጋር ከነ ግዛው ጋር የነበሩ ትልቅ አታጋዮች የነበሩ ስልጤዎች አሉ። በጣም ነባሮቹ ትልቅ አስተዋጽኦ ሲያበረክቱ የነበሩ በኢያፓ ላይ በተለይ ትልቅ ኮንትሪቢሽን የነበራቸው ሰዎች እናቃለን። ከዲር ሂድሮ ለምሳሌ 1966 ላይ የተለያየ እንቅስቃሴ ሲያደርጉ እርግጥ ለኢትዮጵያ አርሶ አደሮች ነበረ ንቅናቄው። ለኢትዮጵያ አጠቃላይ የነበረው ባላባታዊ ስርዓትም ህዝቡ ጎቶታል ተጎቷል የሚል መነሻን ይዘው የተለያዩ እንቅስቃሴዎችን ሲያደርጉን የነበረው ለኢትዮጵያ ለውጥ ነው የታገሉት። አብዛኞቹ በተማሪዎች ንቅናቄ ላይ ትልቅ ሰዎች ከሚነሱ ሰዎች ውስጥ ቀላል ቁጥር የማይሰጣቸው ሰው ነው። ልጫፉ አሉ፣ ንዳሩ አሉ፣ ትልቅ ሚና የነበራቸው ከዲር ሂድሮ ትልቅ ሚና የነበራቸው ሰዎች ናቸው። የተለያዩ ሚዲያዎችም ላይ አሁን በቅርቡ እየተላለፉ ያሉ ያን የንቅናቄን የሚያሳዩ አሻራዎች በቅርቡ ማህበራዊ ሚዲያ ላይ ሲተላለፉ ሲዘዋወሩ ያሉ መረጃዎችም አሉ፣ ያንን ያሳያሉና ነባር ትግሎች አሉ። በኢትዮጵያዊነት የነበረ እንቅስቃሴና ሮል አለ። ከዛ በኋላ ደግሞ ማህበረሰባዊ አደረጃጀት ጠንከር ብሎ ወደኛው ስልጤነት እንቅስቃሴ መጣው። የ84ቱ የስልጤ ጎጎት እንቅስቃሴ ነው ትልቅ መሰረት ጥሏል። ከስልጤ ሲያው መገዲድ የነበረው እንቅስቃሴ ደግሞ የተወሰነ ርቀት ከሄደ በኋላ ሲያው መገዲን ልዩነት አለኝ ብሎ ያንን አሻራ ይዞ ተነስቶ ወደ ተሻለ እንቅስቃሴ ከፍተኛ ርቀት አስጊዶታል። ዞሮ ዞሮ የፖለቲካ ድርጅቶቹ እንደ መነሻ መሳሪያ ሆነው አገልግለዋል እንጂ የታገለው አጠቃላይ ህዝቡ ነው። በስልጤ ማንነት እንቅስቃሴ ላይ ትልቅ እንቅስቃሴ ነበረ፣ ህዝባዊ እንቅስቃሴ ነው የነበረው። ይህ ህዝባዊ እንቅስቃሴ በተለያየ መንገድ ተመርቷል፣ በተለያየ መንገድ ሄደዋል። ኢህአዴግ እንግዲህ 83 ከገባ በኋላ የተደራጀ ጠንከር ያለ እንቅስቃሴ ስላልነበረ የስልጤ ማንነት በዛ ወቅት መከበር አልቻለም። ሌሎቹ ማንነታቸውን አስከብረው በየማህበረሰቡ የተደራጁ ነገሮች ስለነበሩት በጊዜው ገብቶ የተደራጀ ኃይል አስፈላጊውን ስልጣኑን ተቆጣጥሮ ማህበረሰቡ መምራት ሲችል ስልጤ እድለኛ አልነበረም በዛን ጊዜ። ምክንያቱም ማህበረሰባዊ ክራይሲስ ማንነት ላይ የነበሩ ክፍተቶች ነበሩ። ሲያው መገዲድ ሲባልም እኮ ስልጤ አዘነፍ በሬ መስካን መልጋ ወለኔ ገደባኖ ዲሞክራሲያዊ ድርጅት ነው አብሪቬሽን። አንድ ስልጤ ማለትን እንኳን በትግል ነው የተገነባው። ስልጠኛ ቀድሞ ሄደዋል፣ አድጓል። ስልጤያዊ ማንነት ግን ያለ የነበረና የሚኖር ነው ማለት ስህተት ነው። ነበረ የተፈጠረው እኮ ሰው አይደለም የተፈጠረው። ያ ሰው የሚጠራበት ስያሜና አሳያም አካባቢ ላይ የነበሩ ችግሮች ነበሩ። ስልጥኛ እንኳን ማህበረሰቡ ቋንቋው ራሱ ያለፋቸው የትግል ታሪኮች አሉ። አንድ ወቅት እስላምኛ በሚል ረጅም ታሪክን አልፈዋል። ቋንቋው አድርኛ የሚል ታሪክ ነበረው፣ በርበርኛ የሚል ታሪክ ነበረው፣ ሁልባራግኛ የሚል ታሪክ ነበረው። አድጎ ጎልብቶ ነው ስልጥኛ የሚለውን እድገት ደረጃ የደረሰው። በአዋጅ ተነግሮበታል። በእርግጥ ህግ የኢትዮጵያ ህገ መንግስት በደርግ ጊዜ መሰረተ ትምህርት ቋንቋ በስልጥኛ ተሰጥቷል። አዋጅም እነ ዋቅቤካ በጊዜው ትልቅ ታሪክ የሰሩ ሰዎች ናቸው። አዋጅን በስልጥኛ ሲያስተላለፉ ጉድ ነበር ይባል የነበረው ስልጥኛ ቋንቋ ሬዲዮ ይሰብራል ምናምን የሚባሉ ነገሮችን ያው ሰብረውታል እነሱ በጊዜው በዛን ጊዜ ታሪክ ማለት ነው። እንደዛ የተጀመሩ የስልጥኛ ቋንቋ ስራዎች ቢኖሩም ስልጥያዊ ቅርጽን ይዞ የስልጤን ማህበረሰብ አንድ ላይ ሆኖ እያለ ሆድና ጀርባ ሆኖ ይኖር የነበረውን ሰው አንድ ላይ አካሎ አንድ ወጥ የሆነ ማህበረሰብን ገንብቶ ለማድረግ ይፈጠር የነበረው ነገር በስልጤ ማንነት የትግል ታሪክ በ10 ዓመቱ የተገነባ በጣም ወርቃማ የትግል ጊዜ ነው
ትልቅ ዋጋ የተከፈለበት ጊዜ ነው። ነባር ታሪኮች አካባቢ ላይ ብዙ ነገሮች አሉ፣ ብዙ ጀግንነቶች፣ ብዙ የተከፈሉ ገድሎች። የእያንዳንዱ በየደረጃው ነው ልናነሳው የምንችለው። አሁን ጣሊያን በገባ ጊዜ ትልቅ ሰዎችን ወስዶ በጣም ታላላቆቻችንን የከፈሉት ዋጋ አለ። እስከ ሙቃዲሾ ወስደው የተገደሉ የተረሸኑ ትልቅ ጀብድ ያላቸው ሰዎች አሉ። በሀገር አቀፍ ደረጃም ጭምር ሚና የነበራቸው ማለት ነው። እና የየፔሪዱ የትግል ታሪክ እንደየሁኔታው ነው የሚተነተነው። ወደ ኋላው ስንመጣ ትልቅ ሰዎችን በዛው ታሪክ አንዳንዴ ስልጤ የሚለው ነገር እንዴት አድርገን እንቅለጸው? አሁን በስልጤ ማንነት ትግል ታሪክ ላይ ያለው ስለዚህ ብቻ እንዲወራ የሚፈልግ ሊኖር ይችላል። ግን ይሄ ትንሽ ከበድ ስለሚል ብትንትን ካለበት ጠንከር አድርጎ ስላመጣው ይሄ ነገር አከራክሮ ለመንግስትም ፈተና ሆኖ ይህን ነገር ለመወሰን ከፍተኛ የእድገት ደረጃ አልፎ የፌዴሬሽን ምክር ቤት ደረጃ ጭምር የኢትዮጵያ ብሔር ብሔረሰቦች ሁሉም ኮመንት የሰጡበት ሀሳብ የሰጡበት ይህን ነገር ለመወሰን እንዴት ይወሰን ተብሎ ትልልቅ ኮንፈረንሶች በቡታጀራ ሁለት ታላላቅ ኮንፈረንሶች የተዘጋጁ በአምስት ዓመት ልዩነት የመጀመሪያው 1989 የተካሄደው ቡታጀራ ኮንፈረንስ፣ ከዛ በኋላ ደግሞ በአምስት ዓመቱ 93 ተካሂዷል። ሁለቱም ኮንፈረንሶች ትልልቅ መድረኮች ናቸው። ከዛ ፊት አዲስ አበባ ማዘጋጃ እና ሲዳማ ባህል አዳራሽ የተካሄዱ መድረኮች አሉ ከ89 በፊት። እነሱ ይዘታቸው፣ አቅማቸው፣ መድረክ እንትናቸው የውሳኔ ጭብጥም አቅምም የነበራቸው ስላልነበሩ ያው እሱ በታሪክ ይዳሰሳሉ። ትልቅ መድረኮች የሚባሉ ግን የቡታጀራ ሁለቱ ኮንፈረንሶች ናቸው። ከዛ በኋላ እሱን ተከትሎ የመጣው የመጋቢት 23ቱ ታላቅ ህዝብ ውሳኔ የተሰጠበት ከ500,000 ህዝብ በላይ ቮት ያደረገበት ህዝብ ውሳኔ፣ ስልጤ ራሱን የቻለ ብሔረሰብ ነው ብሎ ህዝብ ውሳኔ የሰጠበት ታሪክ ነው። የስልጤ ትልቁ ታሪክ የሚባለው አሁን መጋቢት 23 ቋንቋን የሚያከብርበት ባህሉ የሚያገለብጥበት ታሪኩን እንደዚህ የስልጤ ታሪክ እንዴት ነው ብሎ እሱ ላይ ቆሞ እዚህ ላይ ቆሞ የድሮ ታሪኩን እንዲዘክር እንዲፈልግ እስከ ጥንተ ታሪኩ እንዴት ነው መጀመሪያ እዚህ ላይ መቆም አለበት። መቆሚያ የሌለው ሰው ይወድቃል፣ መቆሚያ ያስፈልገዋል። አንዳንዴ ያው ነገሮችን ለይቶ በመረዳት በኩል ያለብን ችግር አለ። ሳትቆም የሆነ ነገር አታደርግም። አንተነትን ሳትገልጽ ቆም ሳትል ስራዎችን መስራት አትችልም። ስለዚህ ታሪካችን የተበታተነ ነው፣ ችግሮች አሉበትና አሁን ግን ተቋጭቷል። እድለኛ ነው በአንድ በኩል ስልጤ፣ ምክንያቱም ብትንትን ያለ ታሪኩ በመጋቢት 23 ተቋጨለት። ድርጅት አይደለም የተወሰነው፣ ማንነት ነው የተወሰነው። ስልጤ ራሱን የቻለ ብሔረሰቡን ወሰነ። ከዛ በኋላ ይህን ተከትሎ የስልጤ ዞን መስተዳድር ተቋቋመ። እንግዲህ ከ1994 ነው የተዋቀረው። ከዛ በኋላ እንግዲህ ማዕከሉን ለአንድ ለሁለት ዓመት ጊዜያዊ ማዕከሉን ዳሎቻ ከተማ አድርጎ ሲንቀሳቀስና ሲሰራ ቆየ። ከዛ በኋላ ወራቤ ከተማን በማዕከልነት አቋቁሞ ይኸው የወራቤ ከተማውን ያለ ሁኔታ በጣም በሚያምር ያልነበረች ከተማ ናት። በጣም ከትንሽ ከተማ ተነስቶ ወደዚህ ደረጃ ላይ መድረስ ችሏል። በእርግጥ ቀሪ በርካታ ነገሮች ቢኖሩ ማለት ነው። እዛን ጊዜው ትግል በጣም በስሜት ጠንካራ ነበረ። ያው ኮሚትመንት አለው፣ በጣም መሰጠት አለው። ምክንያቱም ማንነት ከባድ ነገር ነው። በስብና በማንነት ስትነሳ ያው ጥቅማ ጥቅም አይቀይርህም፣ ዋጋ በጣም ትከፍላለህ፣ ትወስናለህ ማለት ነው። ስለዚህ ሰዎች ያላቸውን ጥሪት ለእንቅስቃሴው አውጥተዋል። በጣም ብዙ ሰዎች ትልቅ ዋጋ የከፈሉ ሰዎች አሉ። ለልጆቻቸው ውርስን ቅርስን ማውረስ እየቻሉ ያላቸውን ነገርን ጥረት አድርገው ለዚህ እንቅስቃሴ መድበው ከፍተኛ ርቀት የተጓዙ ሰዎች አሉ። ያው እናነሳለን፣ ናጂ ሻሚልን፣ ናጂ ረዲን እናነሳለን። በሁሉም ደረጃ ላይ በጣም ጠንከር ያለ እንቅስቃሴ ነበራቸው። ከፍተኛ የፋይናንሻል ድጋፍ እንቅስቃሴ ውስጥ ትልቅ ዋጋ ሲከፍሉ የነበሩ ሰዎችን በትግሉም ላይ ብዙ ያደረጉ ሰዎች አሉ። በሂደቱ ላይ እነ ጀዋር ሻሞሮን፣ እነ ከዲር ፊጣን፣ ናጁላላን እያነሳ እንሄዳለን። በፋይናንሻል እንቅስቃሴ ምክንያት ባክቦን ስለነበረ ሲስተሙ ላይ ማለት ነው። በዛ መንገድ አሁን በቅደም ተከተል በታሪክ ደረጃ ላይ በጣም ትልቅ አቅም የሆኑ አሉ። ዋጋ ደግሞ በፖለቲካሊ ደግሞ ዋጋ የከፈሉ ጊዜያቸውን የሰዉ ጉልበታቸውን በጣም እንትን ያደረጉ እስከ ህይወት መስዋዕትነትም ደግሞ የደረሱ በርካታ ሰዎች አሉ። ያኔ ብዙ ተቀስቅሶ አይደለም ሰው የተወሰነ ሀሳብ ስለሆነ አንዳንዴ እውነትም ስለሆነ በትንሽ ቅስቀሳና በትንሽ እንቅስቃሴም ሰው ሀሳቡን ይወስዳል፣ ይረዳል፣ ከዛ ቀጥ ይላል በአቋሙ ላይ። አሁን ማህበረሰቡ አካባቢ የነበረው ትግል
በጣም ያስገርማቸው ነበር ብዙዎች። ምክንያቱም መንግስት ጉራጌ ነህ ብሎት ነው ያደረጀው። አይደለም ብሎ ሲታገል ከመንግስት ጋር ከፍተኛ ፍልሚያ ገጥሞታል። መንግስት ነው ታግሎ ያሸነፈው። መንግስት ትልቅ አቅም አለው። መንግስት የፖሊስ መዋቅር አለው። መንግስት የአቃቤ ህግ መዋቅር አለው። መንግስት የፍርድ ቤት መዋቅር አለው። መንግስት አቅም አለው፣ በጀት አለው፣ ካድሬ አለው፣ መዋቅር አለው፣ አመራር አለው፣ ሁሉ ነገር አለው። እንደገና ደግሞ ከኛም ደግሞ አሳምኗቸው እዛው መዋቅሩ ላይ ይሄን ሀሳብ ደግፈው ደግሞ የሚመክቱን የሚታገሉን ሰዎች ነበሩ። በየመዋቅሩ እያንዳንዱ አርሶ አደር ጋር ሲኬድ የተከፈሉ ዋጋዎች አሉ። በዚህ ውስጥ የገባ ሰው ከመሬቱ ጋር ተያይዞ ችግር ያልገጠመው ሰው የለም። ከእያንዳንዱ ከስራው የመንግስት ስራ አካባቢ ካለ ከመንግስት ስራ ጋር ተያይዞ ችግር ያልገጠመው ሰው ጥቂት ነው። ወደዛ ደረጃ የገባ ከንግድ እንቅስቃሴው ጋር ተያይዞ በተለያየ መንገድ ላይ ስታክ ያላረገ ጉዳት ያልደረሰበት ሰው ማግኘት በጣም ከባድ ነው። በዚህ ሂደት ላይ የነበረ ሰው ማለት ነው። እና ዋናው ይሄን አይቆጥርም ሰው። ቅድም እንዳልኩት ከተገኘው ጥቅም አንጻር የተከፈለ ዋጋ ትንሽ ነው። የተገኘው እንትን ትልቅ ነው። የተገኘው ጥቅም ትልቅ ነው። የተከፈለ ዋጋ ትንሽ ነው። የህይወት ዋጋም ቢኖረው በእያንዳንዱ ደረጃ ላይ ከባድ ነው። አሁን 86 ላይ ለምሳሌ የህገ መንግስት አጣሪ ጉባኤ አባላት ምርጫ ነበረ። የመጀመሪያው ምርጫ አንደኛ ዙር ምርጫ 1987 ነው የተካሄደው። አሁን ወደ ስድስተኛ ዙር ምርጫ ደርሰናል። ከአንደኛ ዙር ምርጫ ጀምሮ የምርጫ ፍልሚያዎች ነበሩ። 86 ደግሞ የኢትዮጵያ ህገ መንግስትን ረቂቅ ለማዘጋጀት በነበረው ፍልሚያ ሰዎች በኮረጆ እያንዳንዱ ምርጫ ክልል ላይ ነው ምርጫ የተካሄደው። በዛን ጊዜ ሰፊ ዝግጅትን አቅምም ሳይኖረው ከነበሩ ስድስት ወንበሮች አራቱን አሸንፈዋል። የስልጤ ማንነት ትግል እንቅስቃሴ የአራት ወንበር ባለቤት ሆኖ በኢትዮጵያ ህገ መንግስት ላይ አስተዋጽኦ አበርክተዋል ማለት ነው። ሲረቅና ሲጸድቅ ለዚህ ተፈቅዶለት አይደለም፣ አሸንፎ ነው የወጣው። በጊዜው ሂደት ላይ በምርጫው ላይ የነበሩ የቀረቡ ሰዎች ትልቅ ሰዎች ነበሩ። የየወረዳ አስተዳዳሪዎች ነበሩ ለምርጫ ቀርቦ የነበሩት። እነሱን ያሸነፏቸው ብዙም እውቀት የሌላቸው ግን ማህበረሰብ ከጀርባቸው ያሉ ጠንካራ ሰዎች ናቸው። ታሪክ የሚያነሳቸው ሰዎች አሉ። ኑሪ ሞሳን ከዳሎቻ፣ ሰይድ ሪዝዋን መዲ አልከሲን ከላንፍሮ፣ ሀሊድን ከአልቾ፣ አበጋዝ መሐመድ አሚንን ከአዝነት በሬ፣ አራቱን በተወካይነት እናነሳቸዋለን። ህገ መንግስት ምርጫ በስነ ስርዓት በምርጫ ተካሂዶ በስልጤነት ላይ ሀ ተብሎ መሰረታዊ መስመር የተገባበት ጊዜ ነበርና በዛ ጊዜ የስልጤ ማንነት ውሳኔ ማግኘት አለበት፣ አብሮ መመዝገብ አለበት እንደሌላዎች የሚል ጥያቄ ነበር ሲያነሱ የነበሩ። 45 ብሔረሰቦች ሆነው በደቡብ ደረጃ ተደራጅተው ነበር ያኔ። 45 ብሔረሰቦች ነበሩ። አሁን ወደ 56 ናም ደርሰዋል። ያኔ 45 ነበር። 46ኛ ስልጤ መዝገብ የሚል ጥያቄ አስታውሳለሁ። በጊዜ ነው በዛ መንገድ የነበር እንቅስቃሴዎች ነበሩ። በኋላ እንደዚህ ከመመዝገብ ተብሎ ዝርዝሩ ቀርቶ የደቡብ ስያሜው ጭምር የደቡብን ብሔረሰብን አንዳንዴ ስልጤዎች ናቸው ያስወጡት ስያሜውን። በህገ መንግስት አርቃቂ ጉባኤ ጊዜ ክርክሩ ሲካሄድ የደቡብ ብሔር ብሔረሰብ ህዝብ ይል ነበር የመጀመሪያው የክልሉ ስያሜ ራሱ። በኋላ 46ኛ መዝግቡን ለሚለው የስልጤ ጥያቄ በደቡብ ክልል በረቂቁ በኢትዮጵያ ህገ መንግስት ላይ ዝርዝሩ ነው የነበረው የደቡብ የክልሎች የማህበረሰቦች ዝርዝር። እንደዛ ከማድረግ ስያሜው ይቀየር፣ እንደ ስልጤ የተበደለ ሌላ ማህበረሰብ ይኖራል። ስለዚህ ስሙ ይቀየርና የደቡብ ብሔሮች ብሔረሰቦች ህዝቦች ክልል ይባል የሚለውን ስያሜ ምክንያት የሆነው ስልጤ ነው ለስያሜው። ምናልባት እሱ ሊሆን ይችላል በሰሞኑን በክልል አወቃቀሩ ይህን ስም ይዘን ሳንቀር አልቀረንም። እሱን በኋላ በሂደቱ ላይ ማብራራት ይቻላል። ከስያሜው ጋር አብሮ ነው እንትኑ የመጣው እና ታሪኩ ትልቅ ነበረ። ስልጤዎች የሚያደርጉት ተጋድሎ ከባድ ነው የነበረውና ያኔ አሸንፎ ክልሉን መስርቷል። 87 ደግሞ የመጀመሪያውን የምርጫ ውድድር ላይ ከፍተኛ እንቅስቃሴ አድርጎ ኮምፒት አድርጓል። ግን መንግስት ያኔ የነበረው እንቅስቃሴ ትንሽ አድጓል። ሲያው መገህዲን ነበርን ያኔ በ86 ወደ ስልጤነት ተጠናክረን መጥተን ስልጤ ሆነናል። ሲዲያፓ ተመስርቷል። 87 ያሸነፍነው በሲዲያፓነት ነው። አንድ መቀመጫ ባልቾ ሪሮ ፈድሉ ፓርላማ ወይም የፈድሉ ጀማል ተብሎ የሚጠው ፓርላማ ብርቅ ስለነበረ የፓርላማ ወንበርን አንድ ወንበር ሲዲያፓ ያገኘው በፈድሉ ጀማል አልቾ ነው ያገኘው እና ያቺ ወንበር በጣም ጠቅማለች። ስጤት እንቅስቃሴን ከፍ ለማድረግ ተጋድሎን ድምፃችን እንዲሰማ ለማድረግ ትልቅ ዋጋ ተከፍሎበታል እና ፍልሚያ ነበረ።
ፈድሉ ጀማል ፓርላማ ሄዶ እስኪገባ ድረስ የነበረበት ፍልሚያ ከባድ ነበር። የምርጫ ካርዱን አግኝቶ እዛ ሄዶ ሪፖርት እስኪያደርግ ድረስ የነበረው ነገር ብዙ ፈተናዎችና ሂደቶች ነበሩበት። ምክንያቱም ሲዲያፋ እንዳያልፍ ይፈለግ ነበር። ሁሉም ወረዳዎች ላይ ከፍተኛ እንቅስቃሴ ነው የነበረው ዝግ ሆኖ እንዲያልፍ። ፈድሉ ያለፈበት መንገድ ሌላ ራሱን ቻለ መጻፍ የሚያጽፍ ነው። እኔም በታሪክ አጋጣሚ 87 ተወዳዳሪ ነበርኩኝ። የመጀመሪያው 87 የፓርላማ ምርጫ አንድ ምርጫ ክልል ላይ ስልጤ ወረዳ ላይ ተወዳዳሪ ነበርኩኝና ማሸነፌን አውቃለሁ። መምህር ነበርኩኝ ያኔ። ያው የዲሞክራሲው እድገት ደረጃ ነው እንጂ በምርጫው ሰው መርጧል። ግን ኮሮጆ ያው ይሞላ ነበርና እንዳለ እየተወጣ ሲሞላ ባይናችን እያየን ነው የነበረው። ያኔ ምርጫ ስርዓት ነው ያለፈው። እየወጣ እንዳለ ዘሆል ሰው ከመረጠ በኋላ ኮሮጆ ተሰብስቦ ያ እየወጣ ሌላ ይገባ ነበር። እንደገና አንዳንድ ቀበሌዎች ላይ ደግሞ በቀበሌው ያወጣ ያኛው ቀድሞ የሚሞላ የወረቀት ምና መሰረች ነበር። እሱ አልፈናል። ሁሉንም ማለት ተለማምደንበታል። ግን የእድገት ደረጃ ነው። ምንም አሁን ቅሬታ አይኖረውም። ምክንያቱም የእድገት ደረጃችን ነው። አልፈናል። ሰው ምርጫ እየለመደ ሲስተሙ እያደገ መጥቷልና ትግሉ እየተጠናከረ መጥቶ ነው በዛ ሂደት ላይ አልፎ ነው ወደ 1993 መጋቢት 23 የተቋጨው። ከተቋጨ በኋላ እቺ የተቋጨባትን ነገርን ቀደም እንዳልኩ በደንብ መቆም አለብን። መቆሚያችን ናት። ለስልጤ ከመጋቢት 23 የበለጠ ቀን የለውም። በእኔ አረዳድና ግንዛቤ ብዙዎቻችን ላንገነዘበው ላንረዳው የግለሰቦች የልደት ቀን ሊመስለን ሁሉ ይችላል። ባለመረዳት በጣም ትልቅ ተጋድሎ ማድረግ ይፈልጋል። ትልቅ እንቅስቃሴ ማድረግ ይፈልጋል። የተሞከሩ ነገሮችም አሉ። አላግባብ ነው አንዳንዴ። አሁን መጋቢት 23 በጣም እንዳይጎላና ትልቅ እንዳይሆን የሚፈልጉ ሰዎች ምንም በቂ ምክንያት አላቸው ያላምነው። ምክንያቱም መጋቢት 23 የስልጤነት ከፍታ ቀን ነው። የስልጤነት የከፍታ ቀን ነው። ስልጤ ማንነቱን ያረጋገጠውና ራሱን በራሱ እንዲያስተዳድር መሰረት የጣለበት ቮት ያደረገበት ማንም ይህን ከእጁ እንዳያወጣው አቋም መያዝ መታገል ያስፈልጋል። በዚህ ዙሪያ ላይ መጋቢት 23 የስምምነት ቀን ነው። መጋቢት 23 ለስልጤ የድል ቀን ነው። መጋቢት 23 ለስልጤ የአንድነት ቀን ነው። የልዩነት ቀን አይደለም፣ የአንድነት ቀን ነው። የድርጅት ምርጫ ቀን አይደለም። ስልጤ ራሱን የቻለ ብሔረሰብ ይሁን ብሎ ስልጤ ከፍ እንዲልና እዛም እዛም ያለው ሰው አንድ ላይ ሰብሰብ ብሎ አንድ ለመጪው ትውልድም ጥሩ ነገር ለማስተላለፍ የተለያዩ የታሪክ ቅርስም የልማት ቅርስም ለማስተላለፍ ነው። አንዳንዴ ለመተንተን ለማብራት በጣም ብዙ ነገር ይጠይቃል። ለምሳሌ የልማት ቅርስ ሲባል ምን የልማት ቅርስንም የማስተላለፍ ነው። አንድ ሃይስኩል አልነበረውም ስልጤ ከመጋቢት 23 በፊት። በመከራ የተቋቋመች በጣም በፊልሚያ በዚሁ እንቅስቃሴ ዳሎቻ ሃይስኩል በመከራ ነው የተዋቀረው። በጣም በትግል ማለት ነው። የልማት ቅርስንም ጭምር ማሸጋገሪያ ነው። የሀብት ቅርስን አሁን ስንት ሃይስኩሎች ናቸው ያሉት? 30,000 ተማሪዎች ሊኖሩ ይችላሉ በዛን ጊዜ። አሁን ከዛ በኋላ እስከ 300,000 ደርሰናል አሁን በተማሪ ቁጥር። ይህ የሀገር ሀብት ነው። አሁን መጋቢት 23 ምን ማለት እንደሆነ አልተግባባንም። በሂደቱ ላይ ለመጣ ነው የትግል ሂደት ተገቢ ዋጋ አልሰጠነውም። ለግለሰቦች እኮ አይደለም የሚሰጠው፣ ለትግሉ ለሂደቱ ነው የሚሰጠው። እኔ እነ ጎነ አርሞራን ለምሳሌ በአካል አላቃቸው። እነ ሰቢሮ ፌላ፣ እነ ኢማም ሱጋቶ፣ እነ ያለቆላ ሌጎ ብዙዎቹ አጠቃላይ ትልቅ ባለገድሎች እነ ፊተራ ራምዲኖ፣ እነ አበጋዝ ረዲ እስከ ቅርብ ጊዜም ተሳትፈዋል። በሁሉም አቅጣጫ የደረስንባቸው አሉ። ያልደረስንባቸውና በፊት ታሪክ ወደ መካከለኛ ዘመን የሚመጡ ሰዎች አሉ። ግለሰቦችን አይደለም የምናየው፣ ሂደቱን ነው የምናየው። እነሱ እየታገሉ ያስረከቡን ነገር አለ። አሁን ደግሞ የእኛ ትውልድ የሰራው ጥሩ ነገር አለ። ማንነቱን ሰብሰብ አድርጎ ወደ አንድ እንትን እንዲመጣ ያደረገው ትልቅ የትግል ወርቃማ የትግል ታሪክ ነው እና አንዳንዴ አሁን አጋጣሚ ወደ እንትኑ ልምጣልና ይሄ የትግል ታሪክ ወደ 70% አካባቢ ይዛል በእኛ የትግል ታሪክ መጽሐፍ። ምናልባት መጽሐፉን ማስታወቅ እንዳይሆንብኝ ሰጋለሁ። በዛ መንገድ እንዳይተረጎም ሂደቱን ወደዛ የሚያስገባው እና ለምን ይሄን ያህል መያዝ ፈለገ? የትግል ታሪኩ እንዴት የድሮ የለም ወይ የድሮስ ምናም ይሏል። ድሮ አለ እኮ ፓርት ይሰጠዋል። ግን ይሄ ትልቅ ስቴፕ አንድ ስቴፕ ሺፍት ያደረገ ነው። ስልጤን ከንትን አውጥቶ ከነበረበት አውጥቶ ያስፈነጠረ የትግል ታሪክ ነው። ቅድም እንዳልኩ
ከአንድ ሃይ ስኩል ወደ 50 ሃይ ስኩል አካባቢ መምጣት ከ30 ሺህ ተማሪ ወደ 300 ሺህ ህዝባችን የዛን ያህል ጨምሮ አይደለም እኮ ፖፑሌሽን ግሮዝ ዴዝሬትና ግሮዝሬት እኮ ይታወቃል እሱ አይደለም ያመጣው ይሄን ነገር እንደዛ አድገን አይደለም ወይ ማፍታችንም ዝም ብሎ እንደዛ ጨምሮ አይደለም እኮ የተቀየረ ነው ሲስተሙን ያመጣው ለዚህ ዋጋ የከፈሉ ሰዎች ትሩፋት ነው ለዚህ ዋጋ ይሄ ገብቷቸው ነው የታገሉት ነው ስልጤነት ሲባል ዝም ብሎ ነገር ሳይሆን ማጥ ለመንታለው ውስጡ የመጣ ልክ እሱ ነገር ሲቋጭ ምን ተፈጠረ የስልጤቱን አስተዳደርን ወለደ የስልጤ አስተዳደር ምን ወለደ አሁን ያለውን ልማት የምናወራው ነገርን ወለደ ፈልጎ አይደለም እኮ ይገደዳል ሲስተሙን የሚያስገድደው አሁን ትምህርት ቤት ካልተገነባ ጤና ኬላ ካልተገነባ ጤና ጣቢያ ካልተገነባ ግዴታ ነው የማዋቀር ግዴታ ግን ያስገደደውን መሰረትን መናድ የለብን መቆሚያችን መጋቢት 23 ነው የወራቤ ዩኒቨርሲቲ መጋቢት 23 ልጅ ነው የወራቤ ስፔሻላይዝድ ኮምፕሬሲቭ ስፔሻላይዝድ ሆስፒታል ሪፈራል ሆስፒታሉ የመጋቢት 23 ልጅ ነው ያሉ የልማት ትሩፋቶች ሁሉ አጠቃላይ ወራቤ የመጋቢት 23 ልጅ ናት ማጣጣም አለ ሰለብሬት ማድረግ አለብን አሁን አመለካከታችን ችግር አለው ለምሳሌ በመጋቢት 23 ላይ ጥሩ አቋም ከሌለን ክልል ልንሆን አንችልም ዝም ብሎ ክልል እንዴት ነው መጀመሪያ ዞን በመሆን ላይ ስምነት ሳይኖር እንዴት ክልል እንሆናለን ዞን የሆነ እኮ ስልጤ ማነት መጥቶ ነው ስለዚህ በዞን መሆን ላይ ስምነት አልነበረን ይሄ ታሪክ ነው ታሪክ አካል ነው ስልጤነት መጥቶ ነው ስልጤነት የወለደው ዞኑ ብንግባባክ ያኔ ክልል እንሆን ነበር ለምን ስልጤ ማንነቱ የወሰነው ራስን በራስ ለማስተዳደር ነው ራስን በራስ ማስተዳደር እንግዲህ የሕግ ሰዎች የሚሰጡት ትንታኔ አለ ራስን በራስ ማስተዳደር ማለት ክልልነት ነው ባለው ትርጓሜ ሕግ አውጪ ሕግ አስፈጻሚ ሕግ ተርጓሚውን ይዞ ሕግ ያወጣ ማህበረሰቡን የሚያስተዳድርበትን መሰረት ለመጣል ነው ትግሉ መሰረቱ ይሄ ነው ከተቋጨ በኋላ ግን የገጠመ ነገር አለ ከተቋጨ በኋላ ከስልጣን ፍላጎት ጋር ታይዞ ከብስለትም ማነስ ጋር ታይዞ ትንሽ መሯሯጥ ነበር የግንዛቤም ችግር ነበር ቤቱ ቤተሰቦች ከታጋይ መሐመድ የሱፍ ጋር በወቅታዊ ጉዳዮች ጋር ያደግነ ያለን ውይይት አላበቃም ይህ ክፍል አንዱ ሲሆን ክፍለቱን በቀጣይ ዘንላችሁ የምንቀርብ ይሆናል Thank you.